በደቡብ ጎንደር ዞን ሊቦ ከምከም ወረዳና አዲስ ዘመን ከተማ ከ300 በላይ የቀድሞ የአማራ ልዩ ኃይል አባላት የመንግስትን የሰላም ጥሪ ተቀብለው ወደ መንግስት ተቀላቀሉ። ትናንት ያገለገልነውን ህዝብ ዛሬም ሰላሙን ለማረጋገጥ የሚያገደን አንዳች ኃይል አይኖርም ብለዋል የልዩ ኃይል አባላቱ። የልዩ ኃይል አባላቱን የጠራ የፖለቲካና ወታደራዊ ተሃድሶ ስልጠና ባጭር ጊዜ በመስጠት ለተልእኮ እናዘጋጃለን ያሉት ደግሞ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ናቸው። ጌታቸው ገዳፋው። በደቡብ ጎንደር ዞን በተለያዩ ወረዳዎች የቀድሞ የአማራ ልዩ ኃይል አባላት የመንግስትን የሰላም ጥሪ በመቀበል ወደ መንግስት በመቀላቀል ላይ ናቸው። በዞኑ በሊቦ ከምከም ወረዳና በአዲስ ዘመን ከተማ የመንግስትን የሰላም ጥሪ በመቀበል ከ300 በላይ የቀድሞ የአማራ ልዩ ኃይል አባላት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔና ከመከላከያ ሰራዊት አዛዦች ጋር በአዲስ ዘመን ከተማ ውይይት አድርገዋል። የቀድሞ የአማራ ልዩ ኃይል አባላቱ የክልሉ መንግስት የሚሰጣቸውን ማናቸውንም ተልእኮ ተቀብለው ለክልሉ ሰላም መስፈን እንደሚሰሩም አረጋግጠዋል። መንግስት በተለያየ ፎርም ግቡ ብሎ ነው ሰነድ ያቀረበልን፣ እኛ ግን በፕሮፓጋንዳ ወረኛ ወረች ተበትነን አለኝ። መበተናችን ደግሞ ማን ነው የጎዳ? እኛንም እናንተንም አገሪቱንም ጭምርት ነው የጎዳነ ማለት ነው። ስለዚህ አሁን ወደ ተሻለ ህይወት ስንመጣ ሰብስቦ ዝም ብሎ በዚህ ብቻም ሳይሆን ትክክለኛ የልብስ መቀየሪያም ለዚህ ሰራዊት ያስፈልገዋል። ከዛ በኋላ ትክክለኛ ስራ ይሰራል ማለት ነው። ይሄን ያህል ኃይል ተሰብስበን ስንገኝ ጥሩ የሆነ ፊድባክ ተሰጥቶት፣ ጥሩ የሆነ አቅጣጫ ተሰጥቶት ወደ ጸጥተው መዋቅር በትንሹም ሆነ በትልቆቹ ሴክተር መስሪያ ቤቶች ተዋቅሮ ከገባ የአማራን ክልል ሰላም ይቅርና የኢትዮጵያን ሰላም የማስከበር አቅም ይኖረዋልም አለም። ስለዚህ ይህንን ካደረግነ ካሰብንበት መንገድ የሚያቋርጠን የሚያግደን የለም። የአማራን ህዝብ ሰላም ማረጋገጥ እንችላለን። እየሞተ ያለው ህዝብ ነው የወጣ ነው። ለህዝብ ከሆነ ለህዝብ መድረስ በሚገባን ሰዓት ላይ መድረስ አለብን ነው። አሁን ደስ ብሎኛል። እኔ ከምር ነው የክልሉን የሰጠውን አቅጣጫ እዚህ የሚያስተገብር ከሆነ ሰላማችን እናሰፍናለን። ሁላችንም የስራ ድርሻችን እንወጣለን። የቀድሞ የአማራ ልዩ ኃይል ትናንት የክልሉን ህልውና ያረጋገጠ ኃይል ነው ያሉት የአዲስ ዘመን ከተማ ከንቲባ፣ ክልሉ አሁን ላይ ከገጠመው የጸጥታ ችግር እንዲወጣ ለማድረግ ሚናችሁ ጉልህ ነውና በጋራ ልንታገል ይገባል ብለዋል። ቀሪ የቀድሞ ልዩ ኃይል አባላትም የጓዶቻቸውን ፈለግ በመከተል የመንግስትን የሰላም ጥሪ እንዲቀበሉ አሳስበዋል። ክልላችን አሁን ከገጠመው ችግር እንዲወጣ በማድረግ ወንድምና ወንድም የምንገዳደለውን ነገር ለማስቆም የእናንተ ሚና ከፍተኛ ስለሆነ በዚህ ልክ ይዘን ከእኛ ጋር እየተነጋገር የወጡ ጓዶቻችን ወንድሞቻችን የመመለስ ስራ አጠናክረ መስራት አለብን። ጓደኞቻችሁን መልሱ። መንግስት ከላይ እስከታች የይቅርታ በሩን ከፍቷል። ይምጡ፣ ይቀላቀሉ፣ በሰላማዊ መንገድ መኖር ይችላሉ። አባላቱን ተቀብለው ያወያዩት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ የቀድሞ የአማራ ልዩ ኃይል አባላትን እንኳን ደህና መጣችሁ ብለዋቸዋል። ለአባላቱ የጠራ የፖለቲካና ወታደራዊ ተሃድሶ ስልጠና በመስጠት በአጭር ጊዜ ውስጥ ወደ ተግባራዊ ስራ ይገባልን ብለዋል ዋና አስተዳዳሪው። እንዳንድ የፖለቲካ አመራር መመክራችሁ ጽንፈኝነትን በአግባቡ ተረዱ። ከዚህ ጋር የተዛመደ አስተሳሰብና ተግባር ያለባችሁ የቀድሞ የልዩ ኃይል አባላት ካላችሁ ቅድሚያ ከራሳችሁ ጋር ታረቁ። ስለዚህ በግራ ቀኝ ያለውን ስህተትና ጥፋት አርመን በቀጣይ አንድ ሆነን ክልላችን፣ ሀገራችን ወደ ተሻለ ጎዳና ማሻገር አለብን።